ማለት ነው ዛሬ እየሰራችው ፕራንክ እኔ በጣም ነው የተመቸኝ። በጣም ማለት ነው አንደኛ በቃ እንደዚህ አይነት ፕራንክ በጣም ደስ ይለኛል። ሮዚ ራሱ ዛሬ አመሰግናታለሁ። ምክንያቱም ሩታን አይደለም ፕራንክ ያደረገችው፣ እንደዚህ ተባብረሽ ከሩታ ጋር ተባብረሽ እንደዚህ አብረሽን ፕራንክ ስታደርጉ ደስ ይላል ማለት ነው። እና ሩታ ደግሞ ቅመም ነች። ጨው ላይ የሆነ ወጥ ሰርታችሁ ጨው ከሌለ የማይጣፍጥ ሽሮ አታውቁም? እንደዛ እና እሷ ደግሞ ሚዲያ ላይ ከሌለች ምንም አይነት ነገር አይጣፍጥም። የምሬን ነው። እና ብቻ ደስ ይላል የዛሬ ፕራንክ ማለት ነው። ግን ውሃው የምር ይደፋ ነበር አይደፋም ነበር አብሪሽ ማለት ነው? ቆይ ሶፎን ማን ነው ውጭ አውጥቶ የሚያሰጠው? አብሪሽ ምን አስበ ነው? ምን አስበ ነበረ ውሃ ልደፋባቸው የነበረው ማለት ነው? እና ምርጥ ፕራንክ ነው ማለት ነው ዛሬ የሰራችሁት። በዚሁ ቀጥሉ። የእናንተን በቃ ሁሌ እንደዚህ ደግሞ አብራችሁ ስሰሩ እኔ አላቅም፣ ሞራሬ ሁላ ነው የሚነሳው ማለት ነው። በቃ አንድ ስትሆኑ እንደዚህ በቃ አለ አይደለ? እኔ እንጃ አላቅም። እና አብርሽና ሩታ ብቻ ሲሰሩ በጣም ነው ደስ የሚለኝ፣ ፋሚሊ ብቻ ማለት ነው። ሌላኛው ደግሞ ያው ብሩኬና ሀሰን አዲስ አበባ ገብተዋል። እኔ በጣም ደስ ብሎኛል ዛሬ ማለት ነው። ምክንያቱም ግሩፖች አንድ ሲሆኑ በጣም ደስ ይላል። ዛሬ እስቲ ኮሜንት ራሱ ስታነቡ ሞራራችሁ ምናምን ደስ አይልም? የሆነ በቃ ደስ የሚል ኮሜንቶች ናቸው ያነበብኩት ማለት ነው። ሲቀጥል ደግሞ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ ማለት ነው። ምክንያቱም አንድ ሲሆኑ በጣም ደስ ይላል። እነሱ ራሱ ደስ ብሏቸዋል። ሲቀጥል ደግሞ እኛም ራሱ ቪዲዮ ስናይ ደስ ብሎ ነው የምናየው ማለት ነው። ምክንያቱም አንድ ግሩፕ እንደዚህ ተበታትኖ ምናምን ሲሆኑ በቃ ያስጠላ ነበረና፣ ግን ዛሬ አንድ ሆነዋል። እንግዲህ ቤኪ፣ ማርኪ፣ ብሩኬና ሀሰን አንድ ሆነዋል። በጣም ደስ ብሎኛል ማለት ነው። የእውነት እግዚአብሔር እንደውም እስከ መጨረሻ ያዝልቃችሁ። ምንም ነገር መሀላችሁ ላይ አይግባ ጓደኞች ማለት ነው። እንደዚህ እንደዚህ ነው ጓደኛ ለጓደኛ መሆን ማለት ነው። ሌላኛው እንግዲህ ሄሉ ቪዲዮ ለቃለች፣ አይታችኋል። ሁላችሁም ይሁና ያው የራሳችሁን አስተያየት ስጡ። እኔ ደግሞ ነገ እመጣበታለሁ በሰፊው ማለት ነው። የሆነ ነገርም አለ፣ እሱን አሁን መናገር አልፈልግም። ነገር ግን በጣም የተናደርኩበትም ፓርቶች አሉ። ሲቀጥል ደግሞ በቃ ብቻ ነገ እነግራችኋለሁ፣ ነገ እሰራለሁ ቪዲዮ በሰፊው ማለት ነው። ምክንያቱም በጣም የተናደርኩበት ቪዲዮ ነው። ምክንያቱም ሄሉም አናዳኛለች፣ ዊናም በጣም አናዶኛል ማለት ነው። የሌለ የማይመጣ ሰው አምጥተዋል። ስለዚህ ነገ ጠብቁ።